ጤነኛ ነኝ አሁን ልሩጥ ናችን ቦታ ላይ ደርሼ ልምጣ ነፃ ወጥቻለሁ አሜን ሮጥሽ ነሽ ጤኛላ ቀስ ይያልሽ ቀስ ስምሽ ማን ነው እ ዝናሽ ምንድነው ሃይማኖትሽ ኦርቶዶክስ ነው መስቀል ነው መስቀል አራራራ ከፎጋን ያመጣችኝ ከፎጋን ያመጣችኝ እስካሁን ቃል ልጄ ነበር የክፋት ጥጉሱ ነው ዛሬ ስራው ይፈርሳል ማናንተ እኔ ከዘሯ ያረስኩት ፈተት ቺጁ ይዛይ መጣች ዘይ ወያ ጉዳሽ ለቀቁኝ አልቀቁኝ በቃ እኔ አልሄድ የት ነው ማትሄደው አ አልለቅም ጋንም አልሄድም ነው የሚለው አልለቅም ጋንም አትሄድም አልሄድም አትሄድም ሶከማን ጋር ይመጣችሁ አልፈርስም ይገነበር አይፈርስም አ አይፈርስም ነው ያልከው አዎ አይፈርስም ናሽ ናውጣው ደዚ ናውጣ አይጀትለይ ወይዮ ሸክም አዋራናቸኝ አዋራናቸኝ ጋን እኔ አልሄድ እኔ አልሄድ የት ነው ማትሄደው አ አልለቅም ጋንም አልሄድም ነው የሚለው አልለቅም ጋንም አትሄድም አልሄድም አትሄድም ማናንተ ውስጧ ማናንተ እኔ ከዘሯ ያረስኩት ፈተት ቺጁ ይዛይ መጣች ዘይ ወያ ጉዳሽ ለቀቁኝ አልቀቁኝ በቃ ሄዳለሁ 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 አልሄድም ይያልካል ነበር አሁን አያያያያያያያያያ አራራራ ከፉጋን ያመጣችኝ ከፉጋን ያመጣችኝ እስካሁን ቃል ልጄ ነበር የክፋት ጥጉሱ ነው ዛሬ ስራው ይፈርሳል አይ ትንሽ ተቀመጥ ትንሽ ተቀመጥ በቃ በቃኝ ስለማልችል በቃኝ ከውስጧ ዳግም ላትመለስ ባይል ሁለት ጊዜ ጮህ ወደ ጥልቅ ሂድ እሺ ሂድ የጮህ የመጨረሻ ኢየሱስ ስም ስራው ይፈርስ አሜን ይላል ወዴት እህ ጤነኛ ነኝ አሁን ልሩጥ ናችን ቦታ ላይ ደርሼ ልምጣ ነፃ ወጥቻለሁ አሜን ሮጥሽ ነሽ ጤኛላ ቀስ ይያልሽ ቀስ ስምሽ ማን ነው? ዝናሽ ምንድነው ሃይማኖትሽ? ኦርቶዶክስ ነው መስቀል ነው መስቀል ማን ነው ምንድነው የት መጣው አለ አልሄድም አለ ሰዓቱ ሲያቃጥለው እባካችሁ ሊድ አለ ኢየሱስ ይባረክ በቤታችሁ ዙሪያ ሲገዳደራችሁ የነበረ ሄደዋል ተነሲ ምን እሺ ያምሽ ነበር አይኔ ላንተ በትፈናት ጤነኛ አይደለም ያመኛል ቤተሰቦቼ ያልቀዋል አንድ ሁለት ወንድሞች አሉኝ በአሁን ሰዓት ቤተሰብ የሌለኝ ሰው ምሰራ ማይባረክልኝ ምሰራ ማይጣፍጥልኝ ሰው ነበርኩ ግን እግዚአብሔር ይተመሰገነኝ በቻና ላይ ያየውክ ድጋሚ ደሞ የዚህ አማኝ ሰው ነበር በእንደዚህ ቀን አለ ጸሎት እንዲዳለኝ እግዚአብሔር ይተመሰገነ ለሊት ስንዲነግ እስኪነጋልኝ እንኳን አልጠበቅኩም አጋጣሚው ደሞ ምንም አልሆንኩም ምንም ይሄ ግሬ ያዘኝ ግን አዛጋ ቁጭ ይራሱ እሱ ተነሽ ሲለኛ መጣኝ ሰው እግሪና ሙኛን አልነሳም ይያልኩስ ነበር እግሪስ ተይዞ ነበር አው አው አንተናኝ አሁንስ ተናኝ ይሄው ግሬ ሃሌሉያ አሜን አሜን
አሜን አሁን ኢየሱስን መቀበል ትፈልጊያለሽ አዎ አጨብጭቡ ለጌታ ለኢየሱስ ሁለት እጅሽን ከፍ አድርጊ ጌታ ኢየሱስ ሆይ ጌታ ኢየሱስ ሆይ አንተን እንደግላዳኜ አርጌ ቀበላለሁ ስለኔ ኃጢያት እንደሞትክ በሶስተኛውም ቀን ከሙታን እንደተነሳ በልቤ አምናለሁ ባንደበቴ መሰክራለሁ ስለተቀበልከኝ ልጅ ስላደረከኝ አመሰግናለሁ አሜን ለኢየሱስ ምን ትያለሽ? እንጃ ምንም ቃል ያጥረኛል። ለሱ የሚከፈል ነገር የለም እንጂ የሚከፈል ቢሆን እንጃ ብቻ ነፍስ የሚሰጥ ወይ ነፍስ የሰጥ ነበር ግን የነፍስ የሚሱ ናት። እስከ ዘላለም የሱ ነፍስ ሆና ተኖርልኝ። ከዚህ በኋላ ተጽኖ ከቤትሽ ላይ ተነስተዋል። አሜን አሜን። ጌታ በኢየሱስ ክርስቶስ ስም